DMC Real Estates አልሰማሁም እንዳይሉ ለ27 ዓመታት በኮንስትራክሽን ዘርፉ የምናውቀው DMC Real Estate ከዚህ በፊት ለቡ መብራት በሚገኘው ሳይቱ 65395 ካሬ ላይ ባረፈው የመኖሪያ መንደር ሂድሳይድ አፓርትመንት ቤቶችን ሲሸጥ እንደነበረ ይታወሳል። አሁን ደግሞ አዲስ በለቀቀው ብሎክ ላይ ለ15 ቀናት ብቻ የሚቆይ ታላቅ የዋጋ ቅናሽ አድርጎ ለደንበኞቹ እየሸጠ ይገኛል። የቤቱ አማራጮች ከስቱዲዮስ ከአራት መኝታ በካሬ ከ78000 ብር ጀምሮ በ8% ቅድሚያ ክፍያ እንዲሁም 50% የባንክ ብድር የተመቻቸላቸው ሲሆኑ ያልጠበቁት የዋጋ ጭማሪ ሳያሳስበዎት በኢትዮጵያ ብር መዋዋል ይችላሉ። ባለ አንድ መኝታ 69 ካሬ በ432000 ብር ቅድሚያ ክፍያ፣ ባለ ሁለት መኝታ 99 ካሬ በ619000 ብር ቅድሚያ ክፍያ፣ ባለ ሶስት መኝታ 139 ካሬ በ870000 ብር ቅድሚያ ክፍያ ብቻ። ቀሪውን በግንባታ ሂደት መሰረት ቀስ እያሉ ይከፍላሉ። ይህ ከኢንቨስትመንት በላይ ስሞ የሚጠራበት ቅሪተ ሀብት ሆነው ወደኛ ሲመጡ ቤቶቻችንን ለ16 ሰዓታት ያለማቋረጥ በከፍተኛ ጥራት እየገነባን እንደሆነ እኛ ብቻ ሳንሆን እርስዎም ይመሰክራሉ። DMC Real Estate አለቀ መረጃ በ0938 06 68 68፣ በ0920 74 53 71 ይደውሉልን። እንደግመዋለን፣ በ0938 06 68 68፣ በ0920 74 53 71 ይደውሉልን። DMC Real Estate። ኢትዮጵያ ውስጥ 1960 መጨረሻ ብዙ ፓርቲዎች ነበሩ። ኮማንዲንግ ሃይት ማለት ቴሌ ነው። ኮማንዲንግ ሃይት ማለት ብሎ ከዚህ ቀደም የያዛቸው ላይ ስታግናንት ሆኖ አይቆምም። አዳዲስ ቴክኖሎጂዎችን እየያዘ የነበሩ ደግሞ እያስተላለፈ ይሄዳል። ተነግሯል እና እንትና የሚባል ታዋቂ ሰው ጽፏል ብለን ከመጣን ለእኛ አይሰራም። ወደኛ ሁኔታ መቀየር ያስፈልጋል። ንኩሩማ ጋና ላይ ግድብ ሲል ገንዘብ የለውም። በሚቀጥሉ 2 ዓመታት ስንዴን ኢምፖርት ማድረግ ማቆም አለብን ብለን ይሰራን ነው። ጎጆ ኢንዱስትሪ የሌላት አገር እናቶች በወፍጮ እየፈጩ ወፍጮ የሌለው ሁሉ የላባደር ፓርቲ እያለ መከራ ቢላል ራሱ ማለት ነው። ታውቃላችሁ ማዋ የሆነውን እንዳለ ከራሻ ኮፒ ካደረገ በኋላ ቢያይ አገር ውስጥ ጎጆ ኢንዱስትሪ የለም። ሪቮሉሽን ብሎ ከራያ ጀምሮ ስምጥ ሸለቆ እስከ ታች ያለው በሙሉ በኢሪጌሽን ብንጠቀምበት ከኛ በላይ ብዙ ሊመግብ ይችላል። 9 ሚሊዮን ገደማ ተማሪዎች እያስተማር ነው። ግድብ ሲል ገንዘብ የለውም። የራሱን ሶሻል ቤዝ አርሶ አደሩን ከፍተኛ የሆነ ግብር አምጣ አለ። ሌበር ለመፍጠር ነው። ከአርሶ አደር ጋር ተጣላ። ከብዙ ትግል በኋላ ፕሮጀክቱን ሲጨርስ እኔ መጀመርና መጨረስ የምችል ነኝ ብሎ ፎክሮ ከጥቂት ቀናት በኋላ ውጭ ሀገር ሄዶ በመፈንቅለ መንግስት ሪተርን ኦን ኢንቨስትመንት እንደ ካንትሪ በሰጠነው ልክ ብቻ ሳይሆን ከሰጠነው በላይ መቀበል ስንችል ነው ሀገር በቀጣይ ማደግ የምትችለው። እነዚህ ፓርቲዎች የሆነ ነገር ሌሊን ተናግሯል ሲባል የሰሙ እና እሱን እንዳለ አመጥቶ የሚሰቃዩ ናቸው። ውረድም ውረድ አላዋጣንም፣ ፍርሚያ ገስት ላይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶን አልጋው። አዲሱ ትውልድ ሀሳብ ነው ሜዳው። የብልጽግናው ፍልሚያ ከኢትዮጵያ እስከ ጋና፣ ከአብይ እስከ ንክሩማ፣ ከአባይ የህዳሴው ግድብ እስከ አኮሶምቦ ግድብ እንጓዛለን። ለቅሶ ያስለቀሰኝ መሪ፣ ያስለቀሱን መምህራን፣ የሚያስለቅሱን ጉዳዮቻችን፣ ጉዶቻችን፣ አልቃሻው ፖለቲካችን፣ መልካችንና የዘመኑ ፋሽንም። ለህልም ማልቀስ፣ ለብርሃን ማልቀስ፣ በህልመኞችና በብርሃናችን ላይ ማልቀስ፣ በህይወት በእውነት እና በሐሜት ማልቀስ። ሹክ ብሎ አስለቀሰኝ ከሚለው የመሪው ርዕስና ጉዳይ በፊት ለዛሬ ሌላ አፍሪካዊ መሪን እናስቀድም። ከኢትዮጵያ እስከ ጋና፣ ከንክሩማ እስከ አብይ፣ ከአባይ እስከ አኮሶምቦ። ውረድም ውረድ አላዋጣንም፣ ፍርሚያ ገስት ላይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶን አልጋው። አዲሱ ትውልድ ሀሳብ ነው ሜዳው። እንግዲህ የአንድ አፍሪካዊ መሪ ሹክታ ለምን እንደሚያስለቅስ ማወቅ የፈለገ የአፍሪካውያን ህልመኛ ወይም ቪዥነሪ መሪዎችን ጉዞ ሙከራ መጨረሻ
ይመርመር ለምሳሌ ሁላችንም ጆሮአችን ብቻ ሳይሆን ልባችንም የሚቆምለት የአፍሪካው ልጅ እንዲሁም የአፍሪካ አባት ይባላሉ የአፍሪካዊነት አቀንቃኝ ሆኑትን ንክሩማን ይመርመር ግን ለምንስ ነው የምንወዳቸው የምንዘምርላቸውስ ብለን እንጠይቅ በቀጣ ወደ ጉዳያችን ከመዝለቃችን በፊት አንዳንድ ማሳሰቢያ ጉዳዮችን እንመዛለን ቁጥር ኢኮኖሚክስ ዳታ እንግዲህ የብልጽግና ፍልሚያ ውስጥ ያሉ ጉዳዮች ናቸው እኔ ምናልባት መራፎችን ወደፊት ስታዩቸው ስጀምር ተናዝዤ ነው የምጀምረው ለቁጥር በጣም አይናፋርም ባዳም ነኝ ቁጥር ብዙም አይገባኝም የምል አይነት ሰው ነኝ በዳታ ከሚሟገቱት ወገንም አይደለሁም ወይም ደግሞ በዳታ አሃዝ ከሚበሻሸቁትም ውስጥ አልመደብም በዘርፉ ባለሙያም ወይም ብቁ እውቀት ያለኝም አይደለሁም ይህ ጅማሪያችን ከማየው ከጨበጥኩትና እናንተንም እያሳያችሁ የምንጓዘው የምንጀምረው ቁጥርን ኢኮኖሚን ደፈር ብሎ የመጋፈጥ የመድፈር አንድ ሙከራ ነው ደማቆች ናቸው the boldest እንደምላቸው ማለት ነው እያየን ተከታታይ ምርመራ ፍተሻ ጉዞ ቆይታ የምናደርግባቸው ይኸው ከብዙ ደፋሮች ወይም ደግሞ ከብዙ ደፋሮች ዜጋን ደፋሪዎች ሉዓላዊነትን ደፋሪዎችና አስደፋሪዎች ለማወቅ ወደ እውነቱ ለመድረስ ቁጥርን መድፈር ይሻላል ብያለሁ እንግዲህ መልካም ሙከራ ተባብለን ልንጀምር ነው እነኚህ የምናነሳቸው ጉዳዮች ከደማቅም በጣም ባለቀለምና ግልጽም ናቸው ትክክት ያሉ የማያሻሙ ባለቀለም ታሪኮች ፍልሚያዎችም ጭምር የሚታዩበት ነው ዛሬ ከቀጠናው እስከ ዓለም አቀፍ ግብግብ ውስጥ የምናያቸው ሁሉ የብልጽግና የዘራፍና የዘራፊ የምላቸው ፍልሚያዎች ናቸው መልካላቸው ሁሉንም በየመልካቸው እናያቸዋለን አሁንም ሰሞኑንም እንደምናየው በአዳራሽ ውስጥ በጉባኤ ውስጥ በስብሰባ ውስጥ አሉ ተባለ ሰማን በሚሉ ሐሜቶች ከመወዛገብ ከመነገድ የተባለውን በተግባር እንየውና ይበልጥ ጉዳዮቻችንን እናጥራቸው የሚል ጅማሮም ነው እንግዲህ ወደ ዛሬ ጉባኤተኞች ለመድረስ ደግሞ ወደ ሁለቱም የብልጽግና ፍልሚያዎች ወይም ደግሞ ሁለቱም የኢኮኖሚም የፖለቲካም ስላቸው እንደነበረው ትላንትና የሚወስደኝ የጉባኤ አዳራሽ እንዘልቃለን ዛሬ ከዛ መዘን ነው የነን ኮማንድ ታሪክ የምናነሳው ዘልቀንም እንግዲህ ዛሬ ለሐሜተኞች ያሳለፈው የሰጠንን የብልጽግና ፍልሚያ በአይናችን እያየን የምንጓዝበት ጅማሬ ነው ዛሬ ከወደ መቀሌው ጉባኤ ተነስቶ ሀገር ካላመስኩ የሚለው ኃይል ወይም ደግሞ ከሚለው ኃይል በላይም ሆነ በፊት እነሱ ላይ ተንጠልጥለው ከትላንት እስከ ዛሬ ለሚያውቁም በብልጽግና ለሚነግዱትም ጭምር ማለት ነው ተጨባጩን የሚታየውን እውነት አውጥተን እንገላልጣቸዋለን እንገላገላቸዋለን ደግሞም በራሳቸው እውነት ቃልና ስምምነት ጭምር እናፋጥጣቸዋለን በቀጥታ እስከ ዛሬ ለምን ሙሉ በሙሉ ወደ አደባባይ ወጥቶ እንዳልታየ ወደማይገባኝ ግን ደግሞ የዛሬ ጉዳያችን ሁሉ ወደሚታይበትና መልስ ወደሚሰጠው አዳራሽ ጉባኤ እንዘልቃለን ቪዲዮን እየመዘዝን ማስረጃ እናቀርባለን ኢኮኖሚውን የብልጽግና ፍልሚያ አልኩትን ፖለቲካ ውስጥም የውህደትና የብልጽግና ፍልሚያ የምላቸው ርዕሰ ጉዳዮች አሉበት ደህንነትና ወታደራዊ ሌሎችንም ጉዳዮች በየመልካቸው ልንገልጣቸው ወደ ጉባኤው ወደ አዳራሹ አሉ ተባሉ ወደምንባልበት አዳራሽ ዘልቀን እናየዋለን ቅድም ያነሳሁት ዛሬ የምናየው የኒክሮማም ሆነ የህዳሴ የአብይም ሆነ የጋና የኢትዮጵያም ጉዳይ የሚታየው እዚሁ ጉባኤ ውስጥ የሚመዘዝ ጉዳይ ነው እንግዲህ የብልጽግናው ፍልሚያ ከሀገራችን አልፎ በአህጉራዊ ራእይ መነጽር ባለራእይ ጭምር እንዲሁም በዓለም ተዋናይ በኩል መጀመር ያስፈልጋል በሚል ነው ይህን የመዘዝ ነው ይህንኑ ታሪክ ደግሞ የኛው መሪ በአንደበታቸው እየደገፉልን እየመረመሩልን ብልጽግናቸውንም ወይ ደግሞ ብልጽግናዊ ህልማቸውንም እያጋሩን ከሚታይ ቪዲዮ ጋር ነው አብረን የምንጓዘው ከፖለቲካው በፊት በኢኮኖሚው እንጀምረው ወይ ደግሞ እርግጥ ነው እዚህ ውስጥ ፖለቲካውም አለ ግን እንዳልኩት ከሀገራችን በፊት ወደ አህጉራችን ተሻግረን በዋናነትም ኢኮኖሚውን አሁን የምንባልናበትም የህዳሴን ጉዳይ ይዘን እንቀጥል በሚል ነው አሉ ተባሉ ከምንባልበት አዳራሽ ልንዘልቅ የፈለግነው የኛው መሪ እንግዲህ ይሄ አሁን የምናነሳው የኒክሮማን ጉዳይ ጠንቀው የሚያውቁትና ምናልባት የምንወዛገበትን ጉዳይ ከቅንጫቢውም እንደምታዩት አባይን የመጨረስ ጉዳይ የማይደራደሩበት መሆናቸውን ህዳሴን በሚመለከት መጀመራችን
ጎልደን አይዲያ ብቻ ሳይሆን ከሀገር አልፎ ዓለም አቀፍ አጀንዳ ነበር መጀመራችን። ማንንም አንደርማይን ማድረግ አይችልም። እኔም እናንተም የሆነ ሰው ቢግ አስተሳሰብ ዓለምን ሼክ ያደረገ በከፍተኛ ደረጃ ዲያስፖራንም ቢሆን ያሳተፈ ስራ ነበር። በጀመርነው መንገድ ብንሄድ ኖሮ እኔ ባለፈው 10 ብያለሁ በ20 ማንጨርሰው ከፈለጋችሁ ቼክ አርጉ ይዳችሁ አያልቅም ነበር። አካሄዳችን አደገኛ ነው። እንደዛ አይደለም ዳሴ ዳሴ የሚሻገር ነው። ኳሜ ንክሩማን ጉዳይ በማንሳት ሲበልጥ ብናደንቀው ጉዳያችንን እሱን ምዕራፍ በመዝ ስለመረጥኩ ነው። የንክሩማን የመፈንቅለ መንግስት የግድቡ እና የኢኮኖሚ የብልጽግና ትልሙን የሚያነሳውን ጉዳይ የምናየው እንግዲህ ኳሜ ንክሩማ ማን ናቸው የሚለውን እንዲሁ ባዮግራፊዎቻቸውን ብዙዎቻችሁ እንዳነበባችሁ ከብዙ ሚዲያዎችም እንደሰማችሁ ገምታለሁ። በመጨረሻ ላይ በተወሰነ መልኩ የማነሳው ሆኖ በቀጥታ ወደ ጉዳያችን ስንገባ እንግዲህ ኳሜ ንክሩማ እንግዲህ ጋናን ከእንግሊዝ ቅኝ አገዛዝ ቀንበር ነፃ ያወጣና ሀገሪቱ ጠቅላይ ሚኒስትርነት እንግዲህ ከ1951 እስከ 57 እንዲሁም በፕሬዚዳንትነት ደግሞ ከ57 እስከ 66 የመሩ ፓን አፍሪካኒስት መሪ መሆናቸው ይታወቃል። እንግዲህ ዘመናዊትና በኢንዱስትሪ የበለጸገች አፍሪካ ወይም ደግሞ እንደ አህጉርም ጭምር ማለት ነው የመፍጠር ህልም የነበረው ንክሩማ ሶሻል ዲሞክራቲክ የፖለቲካ ስርዓትን የሚያልምና የሀገሪቱን ኢኮኖሚም እንግዲህ ከአንድ ምርት ያኔ እንደምታውቁት አሁንም በካካዎ በረንብ ትታወቃለች ጋና፣ ምዕራብ አፍሪካ በረንብ የሚታወቁበት ምርታቸው ነው። ከዛ ጥገኝነት የማላቀቅ የሚያገዝ የኢኮኖሚ ፖሊሲን የሚከተሉ መሪ ነበሩ። የኳሜ ንክሩማ እንግዲህ የውጭ ግንኙነት ፖሊሲ የጥቁሮችን ኩራትና ማንነትን በማጠናከር የተቃኘ እንዲሁም የአፍሪካ ነፃነትና አንድነትን በመፍጠር ላይ የተመሰረተ የውጭ ፖሊሲን ነበር የሚከተሉት። ንክሩማ እንግዲህ ከሌሎች የአፍሪካ ሀገራት ጋር የሚደረግ የንግድ ግንኙነትን በማስፋፋትና እንዲሁም አውሮፓውያን በአህጉሩ የሚፈጽሙትን ብዝበዛ፣ ጭቆና ለማስቆም ያስችላል የሚሏቸውን አህጉራዊ ህብረትን የመፍጠር ራዕይ ይዘው የታገሉ በዛም የሚገለጹ መሪ ናቸው። እንግዲህ የእነዚህ ፖሊሲዎቹ ዋነኛ ማስፈጸሚያ ስልት ተደርጎ የሚታየውም በስሩ ብዙዎችን ይዟል ተብሎ የሚባለው ቅድም ስነሳ እንዳልኩት የአኮሶምቦ ግድብ ግንባታ ፕሮጀክት ነው። እንግዲህ ብዙ ጣጣም ያመጣው ሀገሪቱ ላይ ከእሳቸው ጋር ተያይዞ የሚጠቀሰው አሁንኛ ካለን ህልም ጋም እያያያዛችሁ የምታዩት ማለት ነው። ስለዚህ ይሄ የተለያዩ ንዑስ ፕሮጀክቶች በውስጡ አሉት። ግድቡ ሲባል አሁን ለምሳሌ አባይ ሲባል አንዳንድ ሰዎች ግድብ ብቻ ይመስላቸዋል። ግድቡ ያቀፋቸውን ሀብቶች፣ ዙሪያ ገባ የያዛቸውን ነገሮች፣ የተነገሩንም ያልተነገሩንም ህልሞች በውስጡ መኖራቸውን ከዚህ ከንክሩማ ታሪክና መጨረሻ ፍጻሜ ድረስ የምናየው ስለሆነ ነው የማነሳው። ስለዚህ እነኝህ የተለያዩ ንዑስ ፕሮጀክቶችን የያዘው የአኮሶምቦ ግድብ ግንባታ ለምሳሌ በውስጡ የአልሙኒየም ማቅለጫ፣ የትልቅ ወደብ፣ የከተማ ግንባታ፣ ሌሎች በርካታ ኢንቨስትመንቶችን በውስጡ ያካተተ ነው። ግድብ ይባላል እንጂ ብዙ የሰፊ ሰፋ ተደርጎ የተቀረጸ አህጉራዊ ፕሮጀክት ነበር የሚባለው። እንግዲህ ይህ የአኮሶምቦ ግድብ እንግዲህ የንክሩማ ልጅ በሚል ነው የሚታወቀው፣ ወይ ደግሞ ብዙዎች የሚጠሩት እንደዛ ነው። ንክሩማ ለጋና ልማት እንግዲህ የያዘውን ራዕይ መግለጫ ወይም ደግሞ ህልሙን የታለመበት አድርገው ያዩታል፣ ያነሱታል። የፕሮጀክቱ ታሪክን ሲያነሱ ፕሮጀክቱ ጋና በእንግሊዝ ቅኝ አገዛዝ ስር በነበረችበት በ1920ዎቹ ተወጠነ ነው የሚሉት። እንግዲህ ቀደም ብሎ የተወጠነ ነው። ለምሳሌ የህዳሴ ግድብን ስናነሳ ከንጉሱ ጀምሮ የተወጠነ ነው ስንል እንዲህ ያሉ ፕሮጀክቶች ረዘም ያለ ጊዜ የሚወጠኑ መሆናቸው እንደ አንድ ማሳያ ይሆናል። የእነሱም እንግዲህ በእንግሊዝ ቅኝ ግዛት ስር በነበረችበት በ1920ዎቹ የተወጠነ ነው። የፕሮጀክቱ ዲዛይንም እንግዲህ ለመጀመሪያ ጊዜ የተሰራው በ1920ዎቹ ነው ተብሎ የሚታሰበው በጋና መስራች አባት በኳሜ ንክሩማ በ1950ዎቹ ዳግም ተከለሰ እና ወደ ትግበራ ምዕራፍ የተሸጋገረ ፕሮጀክት ነው ነው የሚሉን። ስለዚህ ፕሮጀክቱ የውሃ ኃይል ማመንጫ ግድብ ግንባታን ይዟል። ቅድም እንደጠቀስኩት የአልሙኒየም ማቅለጫ ፋብሪካ አለው። አዳዲስ ከተሞችን በውስጥ ይዟል። ትልቅ ወደብና ሌሎች ግዙፍ የመሰረተ ልማት ኢንቨስትመንቶችንም ያካተተ በጣም ድንቅ የሚሉት የሚመኩበት የነበረ ፕሮጀክት ነው። እንግዲህ ፕሮጀክቱ ጋናን ለማዘመን የሚደረገውን ሁለገብ ጥረት ማዕከል ተደርጎ የሚታሰብ የሚነሳ ፕሮጀክት ነው። በጋናም እንዲሁ ፈጣን የኢንዱስትሪ ልማት መፍጠሪያ አንቀሳቃሽ ሞተራችን ነው የምናንቀሳቀስበት ነው በሚል ታስቦ የተነደፈ ፕሮጀክት ነው። ይህ ግድብ እንግዲህ ከንክሩማ ትልቅ ህልሞች ጋር ተሳስሮ የሚታይ ነው። ደጋግመን እንዳነሳ ነው ግን ይሄ ግለሰባዊ ፖለቲካ ህልም መገለጫ ተደርጎም ይቀርባል። ያው ደግሞ ሌሎች ሰፋ አድርገው ደግሞ ሲያዩት ያው ግለሰቦች ናቸው፣ ቪዥነሪ የሆኑ መሪዎች ናቸው፣ የሀገር እንትን ደግሞ ጥቂት ሰዎች ናቸው። ልክ አሜሪካ ስንሄድ ለምሳሌ 10 ምናምን ሰዎች ናቸው የአሜሪካ አባቶች፣ ቀደምት አባቶች፣ መስራቾች ተብሎ የሚጠሩት እና ብዙ ቦታም የአንድ መሪ ህልም ሀገር የሚቀይርበትን ጉዳይ ማንሳት እንችላለን። ከዛም አልፎ ግን የግድብ ፕሮጀክቱ እንግዲህ ሲታቀድ እና
ግንባታው ካለም አቀፍ አበዳሪ ተቋማት ጋር ያለውን ትስስር ማየት ያስፈልጋል። ከድንበር ዘለል ኩባንያዎች፣ ከውጭ መንግስታትና ከሀገሪው ሰው ጋር እንዲሁም ከተስፋው ጋርም ከስጋቱም ጋር ተሳስሮ ይቀርባል። ህዝቡ፣ መንግስትና የተለያዩ ኤክስፐርቶች ጭምር የቮልታውንዝን ፕሮጀክት ይሄ ቮልታውንዝ ላይ የሚገነባው ፕሮጀክት ገና ወደ ከፍታ የሚወስድ ፕሮጀክት አድርገው በስፋት ይመለከቱት ተስፋ ያደርጉበት የነበረ ነው። የሀገሪቱን የገጠር አካባቢ ህይወት እንግዲህ ይቀይራል ተብሎ የታሰበ ነው። አዳዲስ ከተሞችንም የሚፈጥር ቅድም እንዳልነው ልዩ ልዩ ፋብሪካዎችና የተለያዩ መሰረተ ልማቶች ግንባታዎችንም የሚያካትትና የመጪው ዘመን የጋና የኢንዱስትሪ ልማት አብዮት ወይ ደግሞ አብነት ተደርጎ የሚታይ ነበር። የቮልታውንዝ ፕሮጀክት እንግዲህ የአንድ ትልቅ ግድብ ግንባታ አጀንዳ ብቻ ተደርጎ ማይታሰብ። በቀዝቃዛ ጦርነት ወቅት እንግዲህ እንደምታውቁት የተለያዩ አጀንዳ ያላቸው በርካታ ተዋንያን በየራሳቸው ፍላጎት እየተገፉ የሚያደርጉትን ትግል ለመረዳትም ለመበነበርም የሚያስችል ፕሮጀክት ነው ተብሎ ነው የሚጠቀሰው። ጋና እንግዲህ ከቅኝ ግዛት ቀንበር የተላቀችው ከሰሃራ በታች ያለች የመጀመሪያ አፍሪካዊት ሀገር መሆኗ ይታወቃል። ጋና ከእንግሊዝ የቅኝ ግዛት የተላቀችው ማርች 6 1957 ዓ.ም ነበረ። የጋና ነፃነት እንግዲህ በወቅቱ በቅኝ ግዛት ቀንበር ስር ለነበሩ የአፍሪካ ሀገራት ኃይል፣ ጉልበት፣ ተስፋም ሆኖ እንደነበር እናስታውሳለን። በአፍሪካ የነፃነት እንቅስቃሴ ወይ ደግሞ ሌሎች እንቅስቃሴዎች ዘንድ ደማቅ ተስፋን ያጫረ ነበረ። ታዲያ ጋና ነፃ ስትወጣ የመጀመሪያ ፕሬዚዳንት በመሆን ሀገሪቱን የመምራት እድል ያገኙትም የምንጠቅሳቸው ኳሜ ንኩሩማ ናቸው። እንግዲህ ንኩሩማ አፍሪካውያን ራሳቸውን በራሳቸው ማስተዳደር የሚችሉና ከቅኝ ገዢዎች የላቀ የልማት ስራ መስራት የሚችሉ መሆናቸውን ለዓለም የማሳየት ከፍተኛ ጉጉት ነበራቸው ነው የሚሏቸው። ጋና እንግዲህ በተምሳሌትነት የምትታይ በአህጉሩ ለነበሩ የነፃነት እንቅስቃሴዎች ሁሉ አብሪ ኮከብ ሆኖ የሚታይ ልማት የመፍጠር ጉጉትም ነበራቸው። ለዛም ነው ይህንን ግዙፍ ግድብ የጀመሩት። እንግዲህ የአክሱም ግድብ ከጋና አልፎ ለነቶጎ፣ ቤኒን፣ ለጎረቤት ሀገራት ማለት ነው ልከኛ ጋር አሁን እንደምናደርገው የኤሌክትሪክ ኃይል በረከት ጭምር ያመጣ ነው። በጋና የኢኮኖሚ ታሪክ ከፍተኛ ወጪ የተደረገበት ኢንቨስት የተደረገበት ፕሮጀክታቸውም ነው። አንዳንዶች እንግዲህ የአክሱም ግድብን ሲገልጹት የንክሩማ አመራር የስኬት አብነት ምሳሌ አድርገው ሲጠቅሱት፣ ሌሎች ደግሞ የውድቀት ማሳያ አድርገው ይመለከቱታል። ያው ታሪካቸው እንደምናውቀው በኋላም እንደምናነሳው መሪውም ቃል በቃል እዚህ እንመዘዋለን ያልነው ጉባኤ ላይ ሲያነሱ የንክሩማን ታሪክ እንግዲህ ጨርሰው ከሀገር ሲወጡ የሆነውን የምናውቀውና በኋላ የምናየው ነው። ስለዚህ በዚህ ላይ አሁን ባነሳነው ጉዳይ ለምሳሌ ምዕራባውያን ለንክሩማ ወይም ደግሞ ንክሩማ ላላቸው ህልሞች ያላቸው አመለካከት አሉታዊ እንደነበር ልክ እኛ አባይ ላይ እንደሚዘንብብን እንደሚወርድብን ዛሬም ድረስ ሴራው እንደሚከተለን እሳቸውም ያኔ ለወጠኑት ነገር ምዕራባውያን አሉታዊ ተጽዕኖ ነበራቸው። የቀድሞ የጋና ቅኝ ገዢ እንግሊዝ፣ ሌላ ሀያሉ አሜሪካ፣ ዓለም አቀፍ የፋይናንስ ተቋማት ጭምር እዚህ ውስጥ ይታያሉ። እንግዲህ ግድቡ የኛው መሪ ህዳሴን መጨረስ ግዴታ እንደሆነ እዚሁ መድረክ ላይ ነው የሚያነሱት። መወጠናቸው ከዛ ደግሞ ጋና የገጠማት ንክሩማ የገጠማቸው ፈተና የሚያነሱት እዚሁ መድረክ ላይ ነው። ንክሩማ ጋና ላይ እንዳደረገው ሳይሆን ፕሮጀክት ጨርሶ ታሪኩን ታቁት ይሆናል ፕሮጀክት ሰራለሁ አለ። ምክንያቱም እሱም የሌበር ፖለቲካል የሌበር ፓርቲ ብሎ ነበር። ሌበር ሀገር ውስጥ ላልነበረ ሌበር ለመፍጠር ግድብ አለ። ግድብ ሲል ገንዘብ የለውም። የራሱን ሶሻል ቤዝ አርሶ አደሩን ከፍተኛ የሆነ ግብር አምጣ አለ። ሌበር ለመፍጠር ነው። ከአርሶ አደር ጋር ተጣላ። ከብዙ ትግል በኋላ ፕሮጀክቱን ሲጨርስ እኔ መጀመርና መጨረስ የምችል ነኝ ብሎ ከጥቂት ቀናት በኋላ ውጭ ሀገር ሄዶ በመፈንቅለ መንግስት ያው የሆነውን ሆነ ማለት ነው። ያው እኔ መጀመር ብቻ ሳይሆን በኋላ እናየዋለን መጨረስ የምችልም ነኝ ብለው ከወጡ በኋላ የገጠማቸውን ነገር ማየት እንችላለን። የአይዲዮሎጂ ችግር፣ ሀገሪቱ ሌበር ነበር ወይ? ሌበር በሌለበት የተፈጠረው ፓርቲ ያመጣውስ ችግር ምንድን ነው? ይህ ሁሉ የአይዲዮሎጂ ጉዳይ አብሮ ከሱ ጋር የሚያያዝና መሪውም ሲያነሱት በየመሃሉ እያየ ነው በማስረጃ እንደምንሄደው ነው የሚሆነው። ስለዚህ እነኚህ ቀደም ብዬ ጠቀስኳቸው ማለት ነው ቅኝ ገዛቻት እንግሊዝ፣ ለሀያሉ አሜሪካ፣ ዓለም አቀፍ ፋይናንስ ተቋማትና ህብረተሰብ ጭምር እዚህ ውስጥ ደግሞ እኛ ጋር እንደገጠመ የዓለም ባንክና የዓለም የገንዘብ ድርጅቶች ብናነሳ ፕሮጀክቱን በተለየ አይን ይመለከቱት እንደነበረ እንግዲህ አስቡ። በዛ ዘመንም ማንሳት እንችላለን። ስለዚህ ከዚህ በኋላ እንግዲህ በጋና ስር ነቀል ለውጥ ለመፍጠር የሚንቀሳቀሱ ልሂቃኖች አሉ። በእንግሊዝና በአሜሪካኖች ዘንድ ስጋት የፈጠሩ ወይ ደግሞ ስጋት ፈጥረዋል። ያኔ ጋናው ስር ነቀል ለውጥ እናመጣለን ብለው የሚንቀሳቀሱት አካላት ማለት ነው፣ ፓን አፍሪካኒስቶቹ በብዛት ከዛ ጥቁር አሜሪካኖች ድረስ በኋላ እናየዋለን። እንግዲህ ይህን ስጋት ወይ ደግሞ ይህ ስጋት በምዕራባውያን ዘንድ ስጋት ከፈጠሩት ደግሞ አንዱ ኳሜ ንኩሩማ ነበሩ። ንኩሩማ እንግዲህ መጀመሪያ የፖለቲካ ነፃነታችሁን ለማረጋገጥ ታገሉ፣ ሌላው ነገር ሁሉ ይጨመርላችኋል የሚል
مفكرم عندنا براتشون ناقلن. رزيب غانا بسرات إنيام ساند تقولش يمي بزبط عدس منجست مسرتهم عندنا برا ناقلن. بقولوا ما مزني وتشين قدي ناس عارف بال بمشروا بزي منجست ويا تكلم مينستر ناس سنت أنا عزوت مارثنا. بطلع يجي زي سينسا قدي سيتال يكويو يي بروجكت بسرات إنيام ساند جست بمنجست بتكوكو عند كوميشن يتزجاج ريبورت لاي مارثنا. ويدمو يتزجاجي ريبورت لمنجست كربونا برا. سنة دونغري بايكونوي مونا بتكنيكا مزني وتش አዋጭ ፕሮጀክት መሆኑ አረጋግጠ ገን ደሞ እሱ ብቻ ደሞ ሳይሆን የሚጠይቀው በጀት ለምሳሌ 230 ሚሊዮን ፓውንድ የሚጠይቅ ፕሮጀክት መሆኑ ወደ ተግባር የሚሄዱን ጉዳይ አጠራጣሪ ያድርጎት ነበር ፈተና ሆኖባቸው ነበር እንግዲህ ወጪው ከፍተኛ ነው ስለዚህ በጋና አቅም ብቻ የሚሞከር አልነበረም ሲባልም ነበር እናም መንግስት ምንድነው ያደረገው ከዛ ግብርና ጤና ተመርት ዘርፍ ላይ ወይ ደሞ እዛ ለያዛቸው ሰፋፊ ፕሮጀክቶች ማስፈጸሚያ የሚሆን ከውጭ ፋይናንስ ምንጮች ለማፈላለግም ከፍተኛ ጥረት ማድረግ የጀመረበት ጊዜ ነበር ከአንድ አመት ባለሞላ ጊዜ ውስጥ እንግዲህ ከዛ በኋላ ነው ግድብ ግንባታው የተጀመረው ያኮሶምቦ ግድብ እንግዲህ ጋናን ወደ ብልጽግና ለመውሰድ ታስቦ የተጀመረ ሲሆን ግድቡ እንግዲህ ፖለቲካ ፋይዳም ነበረው እናም ጋና ትልቅ ፕሮጀክት ጀምራ መፈጸም የምትችል ሀገር መሆኗን ማሳያ እንዲሆን ታስቦ የተወጠነ ነው እሳቸውም ያሉት ምንድነው ልክ ግድቡን ገንብተው ከጨረሱ በኋላ ከመፈንቅለ መንግስታቸው በፊት ማለት ነው መጀመር ብቻ ሳይሆን መጨረስ እንደምንችል ማሳይተናል ብለው ታሪኩን ከዛ በኋላ ተፈጸመው ማለት ነው ስለዚህ ያኮሶምቦ ግድብ ንክሩማ ሲወጥኑት ቀደም እንዳለው ሰፊ አላማ ነበረው በኢንዱስትሪ በለጸገችና ዘመናዊ የሆነች አፍሪካዊት ሀገር የመገንባት ህልማቸውን ለማሳካት የሚረዳ የንክሩማ ወይ ደግሞ የአህጉሪቱ ህልም መፍቻ ፕሮጀክት ነበር ተብሎ የሚታሰባል ከዛም ነው መጀመር ብቻ ሳይሆን መጨረስ እንደምንችልም ያሉት ከዛ በኋላ ማኔጅ አርገውታል የሚለው ላይ ነው ብዙ ጥያቄ የሚነሳው ያኮሶምቦ እንግዲህ ጋናን የማዘመንና የኢንዱስትሪ ልማት ሞተር እንዲሆን የታሰበ ግዙፍ ግንባታም ነበር እንግዲህ ቀደም ስነነሳ እንዳልነው በካካው ኤክስፖርት ላይ ብቻ የተመሰረተውን የጋናን ኢኮኖሚ ከዛ ከካካው ጥገኝነት ለማላቀቅ ግብ ያለው የቮልታ ወንዝ ፕሮጀክት አንድ አካል ሆኖ ነበር ስራው የተጀመረው ያኮሶምቦ ግድብ አንድምታውም ይሄ ነበር ከዛ በኋላ እንግዲህ በ1966 ኳሜ ንክሩማ መንግስት ላይ ተካረበ ፈንቅለ መንግስት ያኮሶምቦ ራይ ተጨናገፈ ያውሳቸው ጨርሰው ልክ እንደወጡ ከሀገር በኋላ እናያለን አንኔም ይሄ እዛ ላይ ወጠኑት ልቁንም ተጨናገፈ ማለት ነው የተለያዩ ኒውስ ፕሮጀክቶችን ይዟል የሚባለው ከግድብ ያለፈው እንግዲህ አልሙኒየም ማቅለጫ ያለው ትልቅ ወደብ የከተማ ግንባታን ያካተተው ወይ ደግሞ እነሱ እንዲያካትተው የተቀረጸው ይሄ ፕሮጀክት ግዙፍ ቢሆንም በኋላ ግን የብረት ማቅለጫው እንግዲህ በቴክኒካዊና ከፍተኛ በሆነ የኃይል ወጪ ደግሞ የኃይል ወጪ አለው በሚል በዛ የተነሳ ሳይፈጸም ቀረ ማለት ነው የወደብና የሌሎች መሰረተ ልማት ግንባታውም ከፍጻሜ አልደረሰም እንዲህ ያሉ እንግዲህ ክሎች ሊገጥሙትም ያኮሶምቦ ግድብ ጋና በደረ ነጻነት ዘመን ለነበራት የዘመናዊነት የመበልጸግ የልማት ጉጉት እንዲሁም የንክሩማ ትልቅ ህልም መገለጫ ሆኖ መታየቱ ግን አልቀረም ማለት ነው። በኋላም ንክሩማ እንግዲህ በመሐላቸው የተፈጠረው ውዝግብ ይሄ ራሱ ሌላ ማንደምታ ቢኖረውም አማካሪዎቻቸው የሆኑ የኢኮኖሚክ ኤክስፐርቶች አሉ ከነሱ ጋር ግጭት ውስጥ የሚያስገባ ህልምም ሆኗል በኋላ ተግባር ሲገባ 1950ዎቹና 60ዎቹ እንግዲህ ይሄ እንነሱ እኛ ጋር እንደሚባለው ጋናም በሚጋጩ ህልሞች የተወጠረችበትና ከቅኝ ግዛት የተላቀቁ የአፍሪካ ሀገራት ያገኙትን የፖለቲካ ነጻነት በኢኮኖሚ ልማት ለማድመቅ የሚታገሉባቸው አመታትም ነበሩ ያው ብዙ ጊዜ ኢኮኖሚ ልማት ፖለቲካው ላይ ስቲክ እናደርጋለን በኢኮኖሚ ከፍ ስንል እንኝ ችግሮች ሁሉ ይፈታሉ የሚለው ጉዳይ ላይ ዋናው እንግዲህ ሀገራችንም የአህጉሪቱም ዓለም ላይ ገና ያላደጉት ሀገራት ውስጥም እንደ ፈተና ሆኖ የሚነሳ ነው ፍትጊያውም እሱ ላይ እክል የሆነ እንደሚሄድ በብዙ ማሳያዎች ማየት እንችላለን። ስለዚህ የጋና ፖለቲከኞችና የኢኮኖሚ ባለሙያዎች ማለት ነው የሀገሪቱን ልማት በማረጋገጥ ረገድ ተመሳሳይ ፍላጎት አላቸው። በርግጥ ግን የኢኮኖሚ ልማቱ እንዴት ይመጣል በሚለው ላይ ግን ሰፊ ልዩነቶች ነበራቸው። በንክሩማ እምነት እንግዲህ የፖለቲካ አመራሩ የኢኮኖሚ ልማት አቅጣጫዎችን የመተለም ኃላፊነቱን ወይ ደግሞ ኃላፊነታቸውን ሲወጡ የኢኮኖሚ ባለሙያዎች ደግሞ በፖለቲከኞች የተሰለሙ የኢኮኖሚ ቅዶችን ተፈጻሚ ለማድረግ የሚያስችሉና ከተቀመጠው ግብ ሊያደርሱ የሚችሉ ማለት ነው። እዛ ያደርሱናል የሚባሉ ፕሮግራሞችን የመንደፍ ኃላፊነታቸውን መወጣት ይኖርባቸዋል የሚል እምነት ነው እሳቸው ንክሩማ የነበራቸው። በእርግጥ ይሄ ከትላንት ወዲያ ይመስለኛል ሳነሳው እንደነበረ ወደፊትም እንደምናየው እንደው እዚህ ጋር እያይዘን ብናየውም በውትድርናውም ፖለቲካል አርሚ የሚባል ነገር አለ እንዳልኩት ይሄ ትልቅ አሰራር እንደ ሀገርም እስከ ለውጡ ለምሳሌ የዳነበት ብዬ ማምነው የፖለቲካ አመራሩ ውሳኔዎችን በአግባቡ እንዲፈጸም በፖለቲካና በውትድርና መካከል ድንበር በማበጀት
የተፈጠረ ነው። ለምሳሌ ሌላ ጊዜ እናየው ላይ ደቡብ አሜሪካ ሀገራት ኢኮኖሚና ሚሊተሪን ወይ ደግሞ ሁለቱን አቀላቅለው ሀገራቱ የነበራቸውን የኢኮኖሚ ግስጋሴ እንዴት እንዳሽቆለቆለም ከዚህ በፊት መሪው በሌላ መድረክ ሲያነሱና ዓለም ላይ የሚጠቀስ አንድ ታሪክ ነው። ስለዚህ በልክሩማም ያኔ በአማካሪዎቻቸው መካከል የተፈጠረው ይሄ ነው። ድርሻችን ሚናችን ምንድን ነው የሚል የፖለቲካ አርሚውና ወይ ደግሞ የፖለቲካ አመራሩና ኢኮኖሚ አማካሪ መካከል የተፈጠሩት ግጭቶችና በተወሰኑ ነጥቦች ላይ መለያየት ይነሳል። እንግዲህ ፖለቲከኞች ስንመለስ ወደ ጉዳያችን ግቡን የኢኮኖሚ ባለሙያዎች ከተቀመጠው ግብ የሚያደርሰው ትክክለኛ መንገድ ሊወስኑ ይገባል። ፖለቲከኞች ግቡን የኢኮኖሚ ባለሙያዎች ደግሞ ከተቀመጠው ግብ የሚያደርሰውን ትክክለኛ መንገድ ሊወስኑ ይገባል። የፖለቲካ መሪዎች ሚና በኢኮኖሚ ባለሙያዎች የተገለጸውን እውነት ለህዝብ ለማስረዳት ጥረት ማድረግ ይኖርባቸዋል ነው። እንግዲህ በዚህ አጀንዳ ዙሪያ እንግዲህ በተፈጠረ ልዩነት ሳቢያ ነው እንግዲህ በኳሜ ንክሩማህ እና በኢኮኖሚ ባለሙያዎች አንዱ ባለሙያን ብንመዝ ከዛ ውስጥ እንግዲህ በአርተር ሉዊስ መካከል በተደጋጋሚ ግጭት ይፈጠር እንደነበር ነው ታሪክ የሚያስረዳው። ንክሩማህ የኢኮኖሚ ባለሙያዎችን የሚያዩት እንደ ተራ ቴክኒሽያን ነው። የኢኮኖሚ እቅዱ በእውነት ላይ የተመሰረተ ቢሆንም ባይሆንም የኢኮኖሚ ባለሙያዎች በፖለቲከኞችና በህዝቡ አእምሮ ላይ ያለውን የኢኮኖሚ ህልም እውን ለማድረግ መስራት የሚገባቸው ተራ ቴክኒሽያኖች አድርጎ ይመለከታል ነው እንግዲህ አርተር ሉዊስ የንክሩማህን አቅጣጫ የሚገልጸው ወይ ደግሞ እንደዚያ የሚል ቅሬታ ያቀርባሉ። ንክሩማህ በበኩሉ ደግሞ ሉዊስ እና ከእርሱ ጋር ይሰሩ የነበሩ ሌሎች የኢኮኖሚ ፖለቲካ የዋህነት አለባቸው ብለው የሚያስቡት ከቅኝ ግዛት ወጥቶ ራሱን ለማስተዳደር የሚሞክር ህዝብን መምራት በፖለቲካ ሊቃን ላይ የሚያሳድረውን ችግር ወይ ደግሞ የሚያሳድረውን ፈተና በውል አልተረዱትም ነው ኳሜ ንክሩማህ የሚሉት። ስለዚህ ነፃነታቸውን ተቀዳጅተው እንደ ሀገር ለመቆም የሚተረተሩ ሀገራትን የሚመሩ መሪዎች ፖለቲካዊ ስልጣናቸውን የማጠናከር የተለያዩ ፍላጎት ያላቸውን ኃይሎች የማቀናጀትና ተቃዋሚዎችን ደግሞ ጫና አድርጎ የመያዝ ፈተና የተሸከሙ ናቸውም ነው የሚለው እሳቸው አስተሳሰብ ሲጠቀለል። ስለዚህ እነዚህ ፖለቲካዊ መሪዎች ገና የተገኘው ነፃነት በህዝቡ ዘንድ የሚፈጥረውን ከፍ ያለ ተስፋ የሚመጥን ስራ መስራት ይኖርባቸዋል የሚል ነበረ። በእርግጥ እነ ሉዊስ ወይ ደግሞ እንደ ሉዊስ ያሉት ሌሎች ኢኮኖሚስቶች ይህ አስጨናቂ ሁኔታ መገንዘብ ተሳናቸው አልነበሩም። በብዙ ማደግ ላይ ባሉ ሀገራት ከሚታየው ከአራት ወይም አምስት በመቶ ከፍ ያለና ወደ 15 ወይም 20 በመቶ የሚጠጋ የእድገት ምጣኔ ማስመዝገብ አስፈላጊ መሆኑንም ጭምር ያምናሉ። ይህ ግን የእድገት ምጣኔ ማሳካት ዝም ብሎ ሊመጣ የሚችል ቀላል ነገር አልነበረም። ንክሩማህ እንግዲህ ይህን የልማት እንቅስቃሴ ለመደገፍ የወሰዱት እርምጃ አለ። ምንድን ያደረጉት? ለምሳሌ ሀብታም በሆኑ አካባቢዎች ከፍተኛ ግብር መጣል ነበር። ከፍተኛ ግብርም ጣሉ። ሀገሪቱ እንግዲህ ወደ ውጭ ከምትልከው ለምሳሌ ካካው ምርት ላይ በጣም ትታወቅ ነበረ፣ አሁንም ትታወቃለች። 50 በመቶ የሚያመርቱትና የሀገሪቱ ጠቅላላ የጣውላና የወርቅ ምርት በሚያመርቱ ሀብታም አካባቢዎች ላይ፣ ባለሀብቶች ላይ፣ ክልሎች ላይ ከፍተኛ ግብር ጣሉ ማለት ነው። ንክሩማህ ይህ እንግዲህ የኛው መሪ አንዱ የታዘቡት ቅድም እንዳልኳችሁ በአይዲዮሎጂ በህዝባዊ መሰረታቸው ላይ የተነሳውን ጥያቄ የሚገልጽ ጭምር ነው። ኋላ ይሄ እነ ኬንያ ዛሬ የገቡበት ችግር ቀጥታ አንድና ያው ነው ማለት ባይሆንም ዛሬም ድረስ የዘለቀውን ችግር ማለት ልናመጣ እንችላለን እዚህ ጋር። ይህም እንግዲህ እሳቸው በእነኚህ ክልሎች ላይ ከፍተኛ ሀብታሞች ላይ እስከ 50 በመቶ የሚያመርቱትን ግብር ጣሉ። የተቃዋሚ ፓርቲዎች የተቃውሞ አጀንዳ ጥሩ አጀንዳ መሆን የቻለው ስለዚህ የጋና ገዢ ፓርቲ የምንለው ለምሳሌ ኮንቬንሽን ፒፕልስ ፓርቲ ሲፒፒ የሚባለው ማለት ነው ከነዚህ ክልሎች ተቃውሞ ገጠመው። የተቃውሞ መነሻ የዚህ አካባቢ ከሚገኘው ሀብት የሚበዛውን ሌሎች አካባቢዎች ለሚሰሩ የልማት ስራዎች ይውላል በሚል ነበር። ከዚህ አካባቢ ይገኛል ግን ሌላ አካባቢ ለሚሰሩ ልማቶች ይውላል በሚል ተቃውሞ ገጠመው። እንግዲህ ኢኮኖሚስቶቹ በንክሩማህና በፓርቲያቸው ውስጥ ሲፒፒ ማለት ነው አመራር ላይ ያረፈውን ጫና በእርግጥ ይረዳሉ። ንክሩማህና ፓርቲያቸው ፖለቲካዊ ድጋፍ በሚያስገኝ አግባብ ገንዘቡን መጠቀም ለዛ ለማዋል መፈለጋቸውን ባይቃወሙም መብዛቱ ግን አሳሳቢ እንደሆነባቸው ነው የሚጠቀሰው። ይህም እንግዲህ በኢኮኖሚስቶቹ እና በፖለቲካ መሪዎቹ መካከል ተደጋጋሚ ግጭት የሚያስነሳ አጀንዳ ሆኖ ነው የዘለቀው። ይህን ወደ እኛ ማምጣት ይችላለን። እኛም ጋር ለምሳሌ በቀጥታ አሁንም እንዳልኩት እኛ ጋር የሚያያዙ ባይሆንም ከግብር አሰባሰባችን ጋር፣ ግብር በአግባብ ከመሰብሰባችን ጋር፣ ግብር መክፈል ግዴታችን ነው፣ የግብር ግንዛቤዎቻችንን፣ የግብር አይነቶቹ፣ የግብር መጨመርና መቀነስ አግባብነት ላይ የሚነሱ ጉዳዮች አሉ። እንግዲህ ያኔም በንክሩማህ ዘመን ሀገሪቱ አንዱ ፈተና ሆኖ የነበረው ወደዛም ያመራው አንዱ ይሄ ተጭኖ የነበረው ግብር ነው። በዚህ የተነሳ እንግዲህ የኢኮኖሚ አማካሪ ሆኖ የተመደበው ቀደም ብለን የጠቀስነው አርተር ሉዊስ ማለት ነው
አስቸጋሪ ሁኔታም ገጥሞት ነበር። ባንድ በኩል እንግዲህ ጋናውያን የሚመኙትን የኢኮኖሚ ብልጽግናና ነጻነት የሚያረጋግጥ አመራር እንዲሰጣቸው ይፈልጋሉ። በሌላ በኩል ግን ደግሞ ደሞዝ የሚከፍሉት ሌሎች የተባበሩት መንግስታት ድርጅት የስራ ኃላፊዎች እንዲሁም አሜሪካና እንግሊዝ ጋናን ወደ ምዕራቡ ዓለም አቅጣጫ እንድትራመድ የማድረግ ስራ እንዲሰራም ደግሞ በዛው ልክ ይፈልጋሉ ማለት ጥገኛም ስለነበሩ የጋና እንግዲህ የፖለቲካ ሊቃንና የካቢኔ አባላትም ጭምር እንግዲህ አንዱ ወደ ቀኝ ሌላው ወደ ግራ የመመልከት አዝማሚያ ያላቸው ነበሩ በወቅቱ። ስለዚህ ምናልባት የኛን ኢኮኖሚክ ሪፎርም እዚህ ጋር ማየት እንችላለን። ሌላ ጊዜ የምናነሳው በቀጣይ የምናነሳው ሆኖ ከዛ እንግዲህ የሲፒፒ የተባለው ፓርቲ እንግዲህ በመሰረት ጋናን ከቅኝ ግዛት ወደ ነፃነት ያደረሰው ኮሞሜ ንኩሩማ ላይ የውስጥ ተቃውሞ ተነሳበት ማለት ነው። በ1949 የተመሰረተው እንግዲህ ፓርቲው በ1957 እውን ለሆነው የጋና ነፃነት ትልቅ አስተዋጽኦም ያደረገ ነበር አይካድም። ሆኖም ፌብርዋሪ 24 1966 አሜሪካ ወደዚህ ታሪክ ከመሄዳችን በፊት ምናልባት በኋላ በፈንቅለ መንግስቱ ምዕራፍ እየደረሰን ነው። ግን እዚህ ጋር ሲፒፒ የተባለው ፓርቲ ከዛ በኋላ ደግሞ ምናልባት ኢህአዴግ ፒፒ እና ሲፒፒን ከዛ ኮሜ ንኩሩማ ገጠማቸው። ለምሳሌ ከውስጥ ከወጡ በኋላ ነው ከውስጥ መፈንቅለ መንግስት የተደረገው። እኛ ጋር ደግሞ ሪፎርም ነበር የተካሄደው። እዚህ ውስጥ ያሉ ፍትጊያዎች በሙሉ ተመላልሰን ስናያቸው የምናያቸው ናቸው። የፓርቲና የሚሊተሪ ልዩነት፣ የፖለቲካል አርሚው ስራ፣ ከዛ ውህደት ምናምን የሚባሉት ጉዳዮች በሙሉ እዚህ ጋር የሚነሱ ሪፎርምና አብዮት የሚሉትን ጉዳዮች እናያቸዋለን። ለማንኛውም ግን ይህን ዝም ብሎ ፓርቲውም የምርም ከፖለቲካ ባሻገር ኢኮኖሚው ላይ እናተኩር ብለን ነው እንጂ ዛሬ ብዙ እዚህ ጋር የምናነሳቸው ጉዳዮች አሉ። እንግዲህ በዚህ ለምሳሌ የፒፒውን ይሄ የቀነጨብን የምናየውን የጉባኤውን ቪዲዮ ስናይ እዛ ውስጥ እንግዲህ ሀብቱን የመረመረበት ከኢኮኖሚ አንጻር እንኳን ብናይ ጠቅላይ ሚኒስትሩ ማለት ነው ወጣቱን የስራ አጥነቱን እንደ ሀገር ያለው ችግር እውነት የኛ ስርዓት ፕሮፑር ነበር ወይ ብለው የሞገቱበት ከአርሶ አደር ጋር ተያይዞ ይህ ፓርቲ እንደተባለው ነው ፕሮፑር ነው ነበርን ወይ ነው አሁን ኢህአዴግ ማየት ያለበት። ከተማ ውስጥ ዘይት ይደጉማል እንደምታውቁት፣ ስንዴ ይደጉማል እንደምታውቁት፣ መብራት ይደጉማል፣ ነዳጅ ይደጉማል፣ አሁን ደግሞ ኮንዶሚኒየም ይደጉማል። ለአርሶ አደር ግን ማዳበሪያ አይደጉምም። ማዳበሪያ ለመግዛት ይሰቃያል ገበሬው። ዝም ብሎ አይዲያል ነገር ሳይሆን ፕራክቲካሊ ምን እያደረግን ነው ብሎ ማየት አስፈላጊ ነው። ቀጣይ ኢኮኖሚ ህልሞቻችንስ ምን መሆን አለበት በሚል መሰረት የጣለበትም እንግዲህ እዚሁ ጉባኤ ላይ እዚህ ንቁማም ታሪክ የአባይም ታሪክ በተነሳበት መድረክ ላይ ነው በስፋት ደጋግመን እናየዋለን። እንግዲህ የተቃውሞውን ፍጭቱን እያየን የመጣ ነው። ከዛ ግን ፌብርዋሪ 24 1966 ዓ.ም አሜሪካ በቪየትናም የምታካሄደውን እንግዲህ ጦርነት ለማስቆም ያስችላል በሚል የሰላም ተልዕኮ ይዘው ከሀገር በወጡበት ነው እንግዲህ በፈንቅለ መንግስት የተካሄደባቸው። እንግዲህ እሳቸው እግረ መንገዳቸውን ኮሜ ንኩሩማ ማለት ነው ወደ ቤጂንግ ጎራ ብለው ከቻይና መሪዎች ጋር ሲነጋገሩ ነው በወቅቱ እንግዲህ በፈንቅለ መንግስት እንደተደረገባቸው የተነገራቸው። እሳቸውም አይደረግም የሚል መስ ነበር በወቅቱ የሰጡት። ይህን እንግዲህ ከሄዱበት ጉዳይ በራሱ የአሜሪካና የቬትናም ጦርነት ጋር እንዲሁም ቀጥለው ጎራ ወዳሉበት ከቻይና ጋር ማያይዞ በስፋት ማየት ይቻላል ወይም ማያያዝ ይቻላል። ከዛሬ ጉዳዮቻችን ጋር በሙሉ የሚያያዙ ጉዳዮች አሉበት። ለማንኛውም ኮሜ ንኩሩማ እንግዲህ ለቻይናው መሪ አይደረግም ሲሉ ነበር ያበስሯቸው መፈንቅለ መንግስቱ ሲያረዷቸው የመለሱት መልስ። ሆኖም ግን የቻይና መሪ እንግዲህ ምናሉ፣ ያው በአብዮታዊ የትግል ጎዳና እንዲህ ያሉ እንቅፋቶች ሊያጋጥሙ እንደሚችሉ በማስረዳት እውነታውን አረጋግጠውላቸዋል። ይህ መፈንቅለ መንግስት እንግዲህ በማ ተፈጸመ ሲባል በታችኛው እርከን ላይ ባሉ ወታደራዊ መኮንኖችና የፖሊስ አዛዦች፣ በኋላም የአሜሪካ ስለላ ድርጅት ሲአይኤ፣ የአሜሪካ የውጭ ጉዳይ መስሪያ ቤት ቀጥተኛ እገዛና ድጋፍ የተካሄደም እንደሆነ ይታወቃል። እዚህ ጋር ቅድም ያልኩት ብዙ ደጋግመን የምናየው የፖለቲካል አርሚ ያልነው ቅድም የሚሊተሪ ሪፎርም እዚህ ውስጥ ማየት እንችላለን። ሰሞኑ ያሉ ፍላጎቶች፣ የተሞከሩ መፈንቅለ መንግስቶች የከሸፉባቸው ጉዳዮች በስፋት የምናየው መሆን እንደተጠበቀ ሆኖ ግን በዚህ የንኩሩማ ህይወትና ጉዞ ውስጥ ህልምና ውጥን ውስጥ ሁሉ ማየት እንችላለን። ለማንኛውም እንግዲህ በመፈንቅለ መንግስት እንቅስቃሴ የሲፒፒ ዋና ዋና መሪዎች ታገዱ፣ ተገደሉ፣ ታሰሩ፣ ለስደት ተዳረጉ ብዙዎች ናቸው። ፓርቲው ለህዝብ ያዘጋጀው መግለጫም ለህዝብ ሳይደርስ ብሔራዊ ሬዲዮ እና የቴሌቪዥን ጣቢያዎቹ
በመፈንቅለ መንግስት አድራጊዎቹ እጅ ገቡ። ስልጣን በያዙት የወታደርና የፖሊስ መኮንኖች የተገፋፋው እንግዲህ ህዝብ በጣም በሲፒፒ ቢሮዎች ላይ ከፍተኛ ጥቃት ፈጸመ። ይህ ጥቃት እንግዲህ በጸረ ወይ ደግሞ የአብዮቱ ጸር ናቸው በተባሉት በሲአይኤ ገፋፊነት ተፈጸመ ጥቃት መሆኑን የሚጠቀሰው የኳሜ ንክሩማና የሌሎች ሶሻሊስታዊ መሪዎች መጽሐፍት እየተቀደዱ ተቃጠሉ። በጋና ጥገኝነት አግኝተው የነበሩ የፖለቲካ የወታደራዊ ስልጠና የሚወስዱ የተለያዩ ሀገራት የነጻነት ንቅናቄ ካድሬዎች የመፈንቅለ መንግስት መሪዎቹ የተነሳ ይሄ መፈንቅለ መንግስቱን ባካሄዱ ኃላፊዎች የተነሳ ተባረሩ። ብዙ ዳሜጅ ደረሰ ማለት ነው። ስለዚህ ራሱን ናሽናል ሊብሬሽን ካውንስል ኤንኤልሲ እያለ የሚጠራው የመፈንቅለ መንግስቱ ቡድን ማለት ነው የጋናውያንና የአፍሪካ አጋር የሆኑ እንዲሁም ከተለያዩ ሀገራት በመምጣት በመንግስት መስሪያ ቤቶች፣ በትምህርት ዘርፍ እንዲሁም በመገናኛ ብዙሀን ውስጥ ተቀጥረው ይሰሩ የነበሩ ባለሙያዎችን ጭምር ስራቸው ተባረሩ። ስለዚህ በመጀመሪያው መፈንቅለ መንግስቱ ሂደት እንግዲህ የሲአይኤ ተሳትፎ ሰፊ መሆኑ የሚታመን ቢሆንም ጥርጣሬው ያ ቅድም ያነሳቸው ጉዳዮች የተደገፉ አልነበሩም። በኋላ ግን እንደሚታወቀው ብዙ ጊዜ የአሜሪካ ውጭ ጉዳይ መስሪያ ቤት ጊዜያቸው ሲደርስ ይፋ የሚያደርጋቸው ሰነዶች አሉ። በዛ ሰነድም ጥርጣሬው ተገፎ ይህ ያነሳነው ታሪክ እውነት መሆኑ ተረጋግጧል። እንግዲህ እነዚህ ሰነዶች እንግዲህ አንዱ በአሜሪካ ምክትል የውጭ ጉዳይ ሚኒስትር በዋሽንግተን ለሚገኘው የጋና ኤምባሲ በ1965 የተጻፈው የቅሬታ ደብዳቤ ነው። ይህ ደብዳቤ እንግዲህ ኳሜ ንክሩማ ኒዮኮሎኒያሊዝም ላስት ስቴጅ ኦፍ ኢምፔሪያሊዝም በሚል ርዕስ በጻፈው መጽሐፍ ላይ የተጻፈ ተቃውሞ ነበረ። በአፍሪካ እንግዲህ አፍሪካ ማለት ነው እንደ አህጉር በልማት እንዳትገሰግስ የሚደረግ ሚና ወይ ደግሞ ይሄን ሚና የሚጫወቱት የአሜሪካ የፖለቲካ ማዕከላት ወይ ደግሞ የአሜሪካ ማዕከል ዋሽንግተንና የኢኮኖሚ ማዕከሏ ዎል ስትሪት መሆናቸውንም የሚዘረዝር መጽሐፍ በመሆኑ ነው እንግዲህ ተቃውሞ ደብዳቤው የተጻፈው ማለት ነው። እንደ አህጉር በልማት እንዳንገሰግስ ያግዳል ወይ ደግሞ ያንን ለማገድ ሚና ይጫወታል በሚል የአሜሪካ የፖለቲካ ማዕከል ዋሽንግተን እና የኢኮኖሚ ማዕከሏ ዎል ስትሪት ጭምር እዚህ ውስጥ መሆናቸውን የሚዘረዝር መጽሐፍ ነው በመሆኑ ወይ ደግሞ እንደዚያ የሚያትት መጽሐፍ በመሆኑ ተቃውሞ የተጻፈው። ስለዚህ በእኛ የስድስት ዓመታት ለውጥ ጉዞ ውስጥስ የነኛ አካላት ወይ ደግሞ በጣም ከአያለን ጋር የተደረጉ ግብግቦች ግልጽ የሚሆንበት ጊዜ ሲመጣ ይበልጥ እያጠራ ነው እንዳለን ግን የእኛንም ለማየት ይሄ ጥሩ መስታወት ይመስለኛል። ለማንኛውም ከኳሜ ንክሩማ ቅድም እንዳልኩት ሰዓት ካገኘ እናያለን ባልኩት መሰረት በተወሰነ መልኩ ማን ናቸው የሚለውን ለማየት ብንሞክር እንግዲህ በኒዚማ ክፍለ ሀገር ንክሮፉል በተባለ ቦታ 1909 ዓ.ም ነው የተወለዱት። በኋላም በ1935 ለከፍተኛ ትምህርት ወደ አሜሪካ መጓዛቸው ይታወቃል። በዚያም እያሉ ነው እንግዲህ በባርነት ዘመን በ1854 በፔንሲልቫኒያ በተመሰረተው የመጀመሪያው የጥቁሮች ዩኒቨርሲቲ እየተባለ የሚጠቀሰው በሊንኮልን ዩኒቨርሲቲ ትምህርታቸውን የተከታተሉት። ማህበራዊ ሳይንስ ፍልስፍናንና እንዲሁም ስለ መለኮትን ሊንኮልን ዩኒቨርሲቲ ለንክሩማ እድገት ፍጹም የተመቸ ወይ ደግሞ የሚወዱት አካባቢ ነበር ይባላል። ኳሜ ንክሩማ እንግዲህ ለበርካታ ዓመታት በፕሬዚዳንትነት በመሩት የአፍሪካ ተማሪዎች ማህበር አማካኝነት በአፍሪካውያን አሜሪካውያን ትግል ውስጥ እንግዲህ ከፍተኛ ተሳትፎ ያደርጉ ነበረ። ፔሪስ ባይቴሪያን ቤተክርስቲያን በሰጠው ፈቃድም ተጠቅሞ እንዲሁ በአፍሪካ አሜሪካውያን ቤተክርስቲያን ውስጥ ንግግርም ለማድረግ ችለው ነበረ። ደግሞ በኮሌጅ ትምህርታቸው ዘመን የነበሩበትን የገንዘብ ጫና ለመቋቋም እንግዲህ በተለያዩ አነስተኛ ዝቅተኛ የሚባሉ ስራዎች ውስጥ መሰማራታቸውንም ታሪክ ይናገራል። ኳሜ ንክሩማ በ1945 አሜሪካን ለቆ ወደ እንግሊዝ ደግሞ ለሁለት ዓመታት ሄዶ እዛ እንደኖሩም ታሪክ ያስረዳል። እንግሊዝ በቆዩበት ዘመን አምስተኛውን የፓን አፍሪካኒዝም ጉባኤ በማንቸስተር ለማዘጋጀት የበኩላቸውን ተሳትፎም እንዳደረጉ ይህ ጉባኤ እንግዲህ ግዙፎቹ ደቦይስ ሊቀመንበርነት የተመራ ቢሆንም በጉባኤው ላይ በርካታ ታዋቂ አፍሪካ ንቅናቄ መሪዎች የተሳተፉበት ነው። በዚህ በፓን አፍሪካኒዝም እንቅስቃሴ ስሙ የሚጠቀሰው ጆርጅ ፓርሞር ትሪንዳድ ማለት ነው፣ ግራ ዘመን የፖለቲካ አመለካከት ያላት ማርክስ ጋርቬ የመጀመሪያ ሚስት ኤሚ አሽውድ ጋርቬ፣ የኬንያው ጀሞ ኬንያታ፣ እንዲሁም በርካታ የሰራተኛ ማህበራት መሪዎች፣ የአርሶ አደር ድርጅቶች አመራሮች እና በርካታ ስም ያላቸው ሰዎች የተሳተፉበት ግዙፍ ጉባኤ ነበረ። እንግዲህ ኳሜ ንክሩማ በ1947 መጨረሻ ወደ ጋና ተመለሰ ማለት ነው። ታሪኩን ስናይ ከሁለት ዓመታት ባነሰ ጊዜ ውስጥ ቅድም ያልነውን ሲሲፒን ፓርቲ መሰረተ። የእንግሊዝ ኢምፔሪያሊዝምን የሚቃወም እንቅስቃሴ በማድረጉም እንግዲህ በተደጋጋሚ ታስሯል። ሁለት ጊዜ ዘብጥያ ወርደዋል። ቅኝ ገዢዎቹ የተወሰነ ማሻሻያ ለማድረግ እንግዲህ በ1951 ጥብቅ ቁጥጥር የሚደረግበት ምርጫም ማካሄዳቸው እናስታውሳለን። የኳሜ ንክሩማ ፓርቲም እንግዲህ በዚህ በነበረው ምርጫ ሰፊ የህዝብ ድጋፍ አግኝቶ በዛ የተነሳም ከእስር ተለቆ ጋና ወደ ሙሉ ነፃነት የምትሸጋገርበት ነው ወይ ደግሞ ወደዚያ የምታደርገውን ሽግግር የማስተባበር ኃላፊነት የተሰጠውም ለኳሜ ንክሩማ ነበር በወቅቱ።
ጋና ነጻነቷን እንግዲህ ማርች 1957 ነበር ያገኘችው። በነጻነት ዘመን ጋና የታዋቂ አፍሪካ አሜሪካውያን መናኸሪያም ተብላ ነበር የምትገለጸው። እንግዲህ በፖለቲካ ተሳትፎ የሚታወቁ ሰዎች፣ ዝና ያላቸው አርቲስቶች፣ በተለያየ መስክ የሰለጠኑ ባለሙያዎች እና የንግድ አፍሪካ አሜሪካውያን ባለሙያዎች፣ ነጋዴዎች፣ ሀብታሞች ጭምር ወደ ጋና የሚጎርፉበት ጊዜ ነበረ። ከነዚህ ውስጥ እንግዲህ አንዳንዶቹ ከ1961 ጀምሮ ከሲአይኤ እና ከአሜሪካ ውጭ ጉዳይ መስሪያ ቤት ያኔ ንክሩማ ላይ እየጨመረ የመጣውን ግፊ ጫና በማስተዋል ለንክሩማ ለመንግስታቸው ሽንጣቸውን ገትረው ለመከራከር እና ድጋፍ ለማድረግም ጭምር ነበር ወደ መዲና የመጡት፣ ወደ ጋና የመጡት ማለት ነው። ስለዚህ በብዙ የሚቆጠሩ የአፍሪካ አሜሪካውያን ኑሯቸውን በጋና ማድረጋቸው በዛ ዘመን ይጠቀሳል። እነ ደቦይስን ጨምሮ በርካታ ጸሐፊዎች፣ የነፃነት ትግል መሪዎች፣ የሰራተኛ ማህበራት አመራሮች፣ ደራሲዎች እና የፓን አፍሪካኒስት ጋዜጠኞች ጭምር እና አሜሪካንን እየለቀቁ ወደ ጋና የጎረፉበት ዘመን ነበረ። የጋና ዜግነትንም ጭምር ያገኙት ብዙዎቹ ነበሩ። የዶክተር ደቦይስ ሚስት እንግዲህ የጋና ብሔራዊ ቴሌቪዥን ስራ አስኪያጅ ሆነው በንክሩማ ተሾመዋል። በኋላ ታሪካቸው ተገላቢጦሽ ሆነ ቢገኝም ማለት ነው። ሆኖም በፌብሩዋሪ 1966 ቅድም ያነሳ ነው መፈንቅለ መንግስት ተካሄደ። ከዛ በኋላ እንግዲህ ተራማጅ አቋም አላቸው የሚባሉ አፍሪካ አሜሪካውያን ኢምፔሪያሊስት ኃይሎች ደጋፊ በሆነው ጋናን ለቀው እንዲሄዱ እንዲወጡ ግፊት ተደረገባቸው። የደቦይስ ሚስትም እንግዲህ የቁም እስረኛ ሆነች ማለት ነው። ተሾመች ያልናት በኋላ ጋናን ለቃ ግብፅ መኖር ጀመረች። በመጨረሻም 1976 ዓ.ም ነበረ በቻይና እሷም የተለየችው። ሲአይኤ እና አሜሪካ ወይም ደግሞ የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ መንግስታትና ተራማጅ ንቅናቄዎችን ለማወክ በርካታ ስራ ሰርተዋል። ቅድም እንዳልነው ሰነዱን በግልጽ ስለሚያሳይ ገብታችሁ የምታዩ ስለሆነ ማለት ነው። አፍሪካ አሜሪካውያን እንግዲህ የፖለቲካ ድርጅቶች ንክሩማን በመደገፍ እና አሳሰቡን በመቅረጽ ከ1930ዎቹ አንስቶ በመፈንቅለ መንግስት ከስልጣን እስከተወገደበት ከዚያም በሩማንያ ማለት ነው 1972 ከዚህ ዓለም እስከተለየበት ድረስ በፖለቲካ ጉዞ ቁልፍ ሚና ተጫውተዋል ማለት ነው። የአሜሪካ ኢምፔሪያሊዝም የንክሩማ መንግስትን ለመጣል እንግዲህ በስፋት መንቀሳቀሱ ቅድም ያነሳነው ሰነድ እና ሌሎች ማስረጃዎችን በስፋት ያስረዳሉ። የአፍሪካን አብዮት ለመቀልበስ እና ዓለም አቀፍ ቅርጽ እየያዘ የመጣውን የአፍሪካ አሜሪካውያን ትግልም ለማደናቀፍ ጥረት አድርጓል። ይህም ደግሞ እሱን መጣል የዛ ጥረት አንድ አካል ተደርጎም ይጠቀሳል። ከ1960ዎቹ ጀምሮ እንግዲህ እስከ 1990ዎቹ ድረስ በደቡብ አፍሪካና በናሚቢያ የነበረውን የጥቂት ነጮች አገዛዝ ትግልም እንዲሁ በማጠናከር በኩል ሰፊ ተሳትፎ አድርገዋል። እንግዲህ ይህን ትግል ያደረገው ለአፍሪካ አንድነት የታገለው ንክሩማ በሩማንያ ነበር። ቅድም እንደጠቀስነው በስደት ላይ ባለበት ህይወቱ ያረፈው። ይህ እንግዲህ መሪው ንክሩማን ታሪክ ስናነሳ ነው። መነሻ ውጥኑ ግድብ ብቻ ሳይሆን ግድብ ውስጥ ያሉ ህልሞች፣ ፍላጎታቸው፣ ይሄ አሁን በብሔር የመከፋፈል ጥቅም የነማን ነው ብሔርተኝነት እና ብሔራዊነት ብለው ጠቅላይ ሚኒስትሩ ያነሱታል። እነኚህ ደጋግመን የምናያቸው ናቸው፣ ግን ከተነሳንበት ጉዳይ ጋር ምን ያህል እንደሚያያዝ በየራሳችን እንድናየው ፈልጋለሁ። እንግዲህ ከንክሩማና ጋና አልፈው እንግዲህ ጠቅላይ ሚኒስትሩ የቀደም ብለን ለመዘዝነው ቪዲዮ ላይም ከንክሩማና ጋና አልፈው የአይዲዮሎጂ ወይ ደግሞ የወደቁበት ህልማቸው ርዕዮተ ዓለማቸውን ጭምር ያሉ ወደ ቻይናም ወደ ሶቪየት ዩኒየንም እየሄዱ ወደ ማኦም ወደ ሌኒንም እየተመላለሱ የብልጽግና ትልሞችን ወይ ደግሞ ትልሞቻችንን ወይ ደግሞ የእነሱንም ትልሞች ጉዞዎቻችንን የተደናቀፉበትን ስሮች ሁሉ ነው ሲመረምሩ እዚሁ ጉባኤ ውስጥ የምናያቸው። ኢትዮጵያ ውስጥ 1960 መጨረሻ ብዙ ፓርቲዎች ነበሩ፣ አሁንም ያሉ ማለት ነው። እነዚህ ፓርቲዎች የሆነ ነገር ሌኒን ተናግሯል ሲባል የሰሙ እና እሱን እንዳለ አመጥተው የሚሰቃዩ ናቸው። እዛ አልጨረሱም፣ እኛን እያሰቃዩን ነው። ሌኒን በሀገሩ የሌበር ፓርቲ ነኝ ያለው በራሻ ኢንዱስትሪ ስለነበረ ነው። ጎጆ ኢንዱስትሪ የሌላት አገር እናቶች በወፍጮ እየፈጩ እህል ወፍጮ ቤት የሌለው ሁሉ የላባደር ፓርቲ እያለ መከራ ቤላ ራሱ ማለት ነው። ላባደር በሌለበት ሀገር ይሄ በትክክል የሀገርን ሁለንተናዊ ብቃት ካለማየት የመጣ ነው። ታውቃላችሁ ማዎ የሆነውን እንዳለ ከራሻ ኮፒ ካደረገ በኋላ ቢያይ ሀገር ውስጥ ጎጆ ኢንዱስትሪ የለም ሪቮሉሽን ብሎ ሶሳይቲውም እንዳደረገው ታውቃላችሁ። ምንድን ነው አሁን ያለው የእኛ ነባራዊ ሁኔታ ብሎ ያን ነባራዊ ሁኔታ ተገንዝቦ የሚያሻግር ነገር ካልፈጠርን በስተቀረ እዚያ ማዶ ተነግሯል እና እንትና የሚባል ታዋቂ ሰው ጽፏል ብለን ከመጣን ለእኛ አይሰራም። ወደ እኛ ሁኔታ መቀየር ያስፈልጋል። ውረድ ውረድ አላዋጣንም
فيلم يقصد لاي على وطن هو بلو قدلو مموت لاي داداو كأندي بيبرت كفصنا لقاو عدي سوتو لت عصام نو ميداو هزيه هلون قدي ወዲያና ወደዚህ በብዙ ማማተር በኋላ ነው ግዙፉን የብልጽግና ውጥኖቻቸውን በዚሁ አዳራሽ ገና ወደ ስልጣን በመጡ ስድስተኛ ወር አካባቢ ማለት ነው በነገራችን ላይ ምን መዘው ማሳያ ስለዚህ በዚህ ብዙ ወደዛ ማውጣት ማውረድ መፈተሽና መመርመር ነበር በብዛት አዳራሽ ጥም ይዘረዘሩትን የብልጽግና ጉዞ የብልጽግና ጉዞ ትልሞቻቸውን የወጣሉት ማለት ነው ከቴሌ ወደ ስፔስ ወደ ኒውክለር ቴሌኮሙኒኬሽን ከረከሰ ይሸጥና ሳተላይት ይዛል ሳተላይት ከረከሰ ይሸጥና ኒውክለር ቴክኖሎጂ ጀምራል እንጂ ኮማንዲንግ ሃይት ማለት ቴሌ ነው ኮማንዲንግ ሃይት ማለት ብሎ ከዚህ ቀደም ያዛቸው ላይ ስታግናንት ሆኖ አይቆምም አዳዲስ ቴክኖሎጂዎችን ያዘ የነበሩ ደግሞ ያስተላለፈ ይሄዳል የስንዴ ኤክስፖርቱን በሚቀጥለው 2 አመት ኢምፖርቱን ቢያንስ ማስገባቱን የማቆም ውጥናቸው ዘንድሮ በነበረው በጀት አመት በተሻለ አቴንሽን ግብርና ላይ ነው በጀት እየጨመርነው አሁንም ኢሪጌሽን ላይ ቢያንስ በሚቀጥሉ 2 አመታት ስንዴን ኢምፖርት ማድረግ ማቆም አለብን ብለን እየሰራነው የሥራ አጡን ቁጥር በኢሪጌሽን የማልማቱን ውጥን ለወጣቱ ሥራ መፍጠር የሀገሪቱን መሰረት መንብሎ የመረመሩባቸው ይሄው አሉ ተባሉ የምንባልባቸው ካደራሹ ብዙ ያላየነው ማስረጃ የሚያሳይ ነው መሬት ይያል ውሃ ይያል ጉልበት ይያል ከራያ ጀምሮ ስምጥ ሸለቆ እስከ ታች ያለው በሙሉ በኢሪጌሽን بنጠቀምበት ከኛ በላይ ብዙ ሊመግብ ይችላል 9 ሚሊዮን ገደማ ተማሪዎች ያስተማሩ ነው በብዙ 100 ሺህ የሚቆጠር ግራጁዌትስ አሉ ተምሮ ሐሳብ አፍልቆ የሚሰራ ሳይሆን ተምሮ ድንጋይ የሚወረውር ዜጋ ከፈጠር ሮንግ ኢንቨስትመንት ነው ሪተርን ኦን ኢንቨስትመንት ኢን ዘ ካንትሪ በሰጠነው ልክ ብቻ ሳይሆን ከሰጠነው በላይ መቀበል ስንችል ነው ሀገር በቀጣይ ማደግ የምትችለው ኢትዮጵያ ውስጥ መፈንቅለ መንግስት ማለት ህልም ነው ህልም ነው በብልጽግናው ፍልም ያደጋግመን የምናየው እንደ ፖለቲካም እንደ ኢኮኖሚ ምንኛ የቀነጫጨብናቸው ጉዳዮች እየተመላለስን ነው የምናየው የብልጽግናውን ፍልም ያጀምረናል ከመሪው ለቅሶ ካለቀስኩበት ማሳያ በፊት እንደ አህጉር ያለቀስንበትን መሪ ታሪክ የመዘዝ ነው ማሳያውን ግድ በመዘዝ ነው ህልሞቻቸውን የጠቀስ ነው በምክንያት ነው ዛሬ ካለፉት ጥጊያ ጋር እያሰራሰልን እንድናየው የብልጽግና ፍልሚያውን መመርመራችንን እንቀጥላለን በድጋሚ ከሐሳም የዳጋስ ለቆያችሁ እናመሰግናለን እየተመላለስን እንመረምራለን አብሮነታችሁን እናመሰግናለን የሰላም ጋዜጠኝነት መርሃችን ነው ሁሉም ነገር ከሐሳብ ይጀምራል ብለን እናምናለን የሐሳቦችን እያመጣን የገባንበት ዓለም አቀፍን ፍልሚያ በበኩላችን ለመገላለጽ ለማየት እንደዜጋ በሐሳቡ ሜዳ ላይ ለመፋለም እንጥራለን በተረጋጋሚ እንመጣለን ለአብሮነቱ በድጋሚ ላመስግን ሰላም ቆዩ ወዳጅ ዛሬ ከ ቡልጋሪያ ማዞሪያ ወይ ደግሞ አሁን ከሳርቤት ነበር ግን ያራ ያለ ነው ጉዟችን ግን ከቡልጋሪያ ማዞሪያ አስተ ቦስተን ይገልቃል ከቤተሰብህ ጀምር ሀገር ቤተሰብ ነው ለኔ ልጅሱ የሱ ጠቅላይ ሚኒስተር ነኝ ለዚህ ቀድም አልተሰጠ ወግና ወክ ምራ ማሳፍ ጀምር ያው እየተራራጥ ከምንታቆስ ከምንደጋት ነው እየተራመድ እና ኦፈር አርጎኝ ነበር እንድገባ ወደ ዲሲ ለምን አትመጣም ግን አንድ የሰጠዋቸው መልስ ቀላል ነበር አይ እንደገና ተሳስቼ ደግሞ ዲሲ ይሆኝ ዲቪ እንዳልሞላ በቃ ሰው ማውራት የለበትም የሚያዳምጥ ሰው ያስፈልጋል ሶሻል ሚዲያው ሲነሳ ነው ሲነሳ እጅግ በጣም ከውቀትን ብዙ የሚጠሉ ሰዎች ማንበብን የሚጠየፉ ሰዎች በሙሉ ተሰብስበው አንድ ካምፖስ ገቡ ፌስቡክ ውስጥ ገቡ መነጠል ብቻ መሆን የጥሞና ጊዜ መውሰድ ሰው ሁሉ ያስፈልገዋል ብዬ ነው ሰው ሁሉ 3 አመት ይሁን 2 አመት አንተንም ታው እንድታወራኝ ይፈልጋል የሆነ ቆይ ተነጠልክባት ጊዜ ነበረች እየሰልክም ጭምር 5 አመት ያራ አመት ተነጠልክ በነገራችን ላይ እዛው ሳረሳ አሜሪካን ሀገር በበረዶ ወቅት በረዶ ሲጥል እዚህ ጋር ሰው ቢወድቅ ይሄ ቤት ነው የሚከሰሰው ይያልከኝ ነበር ትንሽ ሀገር ዛጋ ሳር ቤት ሳር አረክ ለማለመቀል ገብቻለሁ አዎ አረክ አረ ለምሳሌ ማራረገው ሌላ ሀገር ለምን እዚህ ሀገር አረገው መኪናንም ያክል ነገር ለመግዛት ብር ሲያጠራቅም ሰው ትንሽ ሊና መግዛት አቃተው አይደል
ተወልዶ አሁን 7 አመት ሆኖታል እስከሚያድግ ድረስ እንደማንኛውም ልጅ ምግብ አልበላም አልፈልግ እኔ አልበላም ይላል ያስቸግራል በጭራሽ በጭራሽ ከሌት ከመትበላው አትበል እንደዚህ ዘርግት አይደል ነይ ጉረሽ ላጉርሰ ለድመቱ አልስጣት ምናምን ነው የምትለው እንደሱ ተብሎ እንዲበላል አሁን እሱ ጠግቧል ወይም አልፈልገም ወይም አፒታይት ብቻ ይሆነ ምክንያት አለ ሚበላው ቀጥሎ ለምንድነው ለድመቱ አከም ቢሰጣት ብሎ እኛ ተስፋ የለንም ብለታማ አህ ይገርታም አዎ ለልጆቻችን አሏሽ አዎ ለሳቢ ዘርግ ለልጆቻችን ደግሞ ለልጆቻችን ራሱ ነው ስጋት አለኝ በነገራት ስጋት አለ ለምን እንደሆነ ታቃል ወላጆቻቸው እኛ ነን እዚህ ሀገር ፖለቲካ ሃይማኖትም ሁሉ ነገር ነው ሲናሮን አለ ወይ መጥላት ነው ያለብኝ ወይ ሞዴል ያለ ዝም ብለህ ሞ ተገናኝተን ማለት ነው ይሄ ሮናልዶ የሚባል ተጫዋች ምናም ይያልካውራ ሳትነግረኝ ሜሲ አፍቃሪ ነው ነው ማለት አዩ መጥላተህ ራሱ የሆነ ነገርን ግራጫ የሚባል ካለር የለም እዚህ ሀገር ይሄ ተረስቶ ወይ ጥቁር ወይ ነጭ ነው ማለት ሀገሩ ባህሉ ጦርነት ፀሐዩ ቢወጣስ ፈቅዶ ለጨፈነ መቼ ይታያል ደጋግሜ ነው መነግረሙ ሀገርህንና መንግስትን ሰውን ግለሰብን ለያጭ የሚጠላው ኢትዮጵያ ህዝብ ይላል ምን ጠላውና የኢትዮጵያ ህዝብ መሆኑንኛ ምን ጠላው ጨቆና ሰውዬ ነው እንጂ ስርዓቱን አይደለም ጨቆና ተራሷ አይደለም ጨቆና ቤታችን ሰንበዲ ሰራተኛውንም ጨቆና ቤቱ ዘረኛውንም ጨቆና ምን ተሰራለህ ምን ነው ምናም ከዛ ወጣን ደሞ ከፍ ስንል ደሞ ሱካለ ሰራተኞችንም ጨቆና ምጣላው ካንተ በላ ያለውን ጨቆና ይሄን ስርዓት ከመወደው ነገር በጣም ከሰጠኝ ነገር እንደዚህ ነው እንደ ዲሞክራሲ ምናም ስለ የነበረው ሰንበዲ ሆነች ክልል ይዞ የኔ ናት ማንንም አይደል ሲሆነች አዲስ አበባ የኔ ናት እንትና የኔ ናት እኔ መንግስት ነኝ ምናም ሲሉ ደነገጥኩ ማለት ነው ከታሞ የኔ እምነት ነው ይሄ ዲሞክራሲ ነጻን ምናም ይባል ነገር ባልተሰራ ሀገር ላይ ሲመጣ አደገኛ ነው አዎ ይለወለ እኔ ማምናል ነገራችን ላይ ዋልታ የት ይገኝ እንደነበር አላውቅም ነገር ያለ አታውቅም ነው አጠያይቄ ነው ተሹም ከተሹም ተባለ ሄኖክም ደሞ ታሪክ አለ ታሪክ ዝግጅት ለግርፋት ተገርፋለ ዝግጅት ደሞ እኮ በምን እንደተገረፍኩ እኮ ነው የሚያስጠቅ ኮፍያ በማረግ እኔ ዋልታ የሚለውን አጥፍተ ምናምን ጽሁፉን አጥፍተ ይዘህ እንደመጣ ምን ሪዞርት ነው ማለት ለምን አንተ ለምን አታነብም እንዴ እንደዚህ ሆነ ተኖራል እንዴ ምን በልቼ ነው ማነበው አለኛ ምን በልተ ደነቆርክ በውቀቱ ኮሜዲያን አይደለም አፈልፍሉ ወይ ምናን ብለህ መጣራው አስሙን ከፈልገም ይፈልግኛ እንደዛ ብለህ አንጣራው አንድ ልጅ እሱ የትምህርት ቤት ጓደኛ ገኝ ጫማውን አርጎ ገባ ሳቪዘር ተከተለው ለዛም ልጆቻችን እኛ ብቻ አርሎ መጥተው ለዛም አዎ ወዞሽ ናችሁ እናንተ አነቃቂ ንግግር የምታረጉ ኑና አነቃቃ ይሄ ሁላ ህዝብ ደንዝጃለሁ ብሎ ማመኑ ራስ መንገራሽ ላይ የገባው እንዴ ስለዋል ብሔርተኝነት ምንም መጻፈ ባ የሆነ ብሔርተኝነት ውስጥ አልገባበም ኢትዮጵያን ብሔርተኝነት አይደለም የምትለው እኮ የሆነ ብሔርተኝነት ውስጥ ሆነ ሌብነትን ማጥፋት ይቻላል እንዴት ማጥፋት ይቻላል ምን ማድረግ ይቻላል ስለ ሌብነት በጣም ረጅም ሰዓት የሚያወራው ሰው ሌባ ብዙ ነው ደስ ብሎኛል ወልደኔ እኔ ወዳጅ ቴንክ ዩ ዘላ ተበለ አመሰግናለሁ DMC Real Estate አልሰማሁም እንዳይሉ ለ27 አመታት በኮንስትራክሽን ዘርፉ የምናውቀው DMC Real Estate ከዚህ በፊት ለቡ መብራት በሚገኘው ሳይቱ 65395 ካሬ ላይ ባረፈው የመኖሪያ መንደር ሂድሳይድ አፓርትመንት ቤቶችን ሲሸጥ እንደነበረ ይታወሳል። አሁን ደግሞ አዲስ በለቀቀው ብሎክ ላይ ለ15 ቀናት ብቻ የሚቆይ ታላቅ የዋጋ ቅናሽ አድርጎ ለደንበኞቹ እየሸጠ ይገኛል። የቤቱ አማራጮች ከስቱዲዮ እስከ 4 መኝታ በካሬ ከ78000 ብር ጀምሮ በ8% ቅድመ ክፍያ እንዲሁም 50% የባንክ ብድር ተመቻቸላቸው ሲሆኑ ያልጠበቁት የዋጋ ጭማሪ ሳያሳስበው በኢትዮጵያ ብር መዋዋል ይችላሉ። ባለ 1 መኝታ 69 ካሬ በ432000 ብር ቅድመ ክፍያ፣ ባለ 2 መኝታ 99 ካሬ በ619000 ብር ቅድመ ክፍያ፣ ባለ 3 መኝታ 139 ካሬ በ870000 ብር ቅድመ ክፍያ ብቻ። ቀሪውን በግንባታ ሂደት መሰረት ቀስ እያሉ ይከፍላሉ።
ይከፍላሉ። ይህ ከኢንቨስትመንት በላይ ስሞ የሚጠራበት ቅሪተ ሀብት ሆነው ወደኛ ሲመጡ ቤቶቻችንን ለ16 ሰዓታት ያለማቋረጥ በከፍተኛ ጥራት እየገነባን እንደሆነ እኛ ብቻ ሳንሆን እርስዎም ይመሰክራሉ። DMC Real Estate አለጠመረጃ በ0938 06 6868 በ0920745371 ይደውሉልን። እንደግመዋለን፣ በ0938 06 6868 በ0920745371 ይደውሉልን። DMC Real Estate ፍርሚያ ከስካይ አላዋጣንም ሆ ብሎ ገድሎ መሞት ላይ ዳዳው ከእንግዲህ ብረት ገብሶናል ዳው አዲሱ ትውልድ አሳምነው ሜዳው